ሰላም ሰላም ውድ የጨዋ ቫይም ቤተሰቦች እንዴት ናችሁ? ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጠይቃለን። ለዛሬ የቻናላችንን ኢንትሮ ወይም መግቢያ እንዴት አድርገን እንሰራለን የሚለውን አሳያችኋለሁኝ። መጀመሪያ እዚች ፋይል በመግባት ኢንትሮ ቪዲዮችንን እንመርጣለን። ለዛሬ እኔችን መረጥኩኝ። እጅን ከመረጥክ በኋላ እዚች ጋ ቴክስት መጻፍ ያለች እንደምታዩት እሷ ላይ ክሊክ እናደርጋለን። እሷ ላይ ክሊክ ካደረግን በኋላ መጻፊያ ይመጣልናል። ቻናላችንን ስም እንጽፋለን። እሱን ከጻፍን በኋላ እጅጋን በተመሳሳይ እንጽፋለን። ጽፈን ከጨረስን በኋላ አፕ ላይ ኤንድ ሪተርን እንለዋለን። ከዛ የዩቲዩብ ቻናላችንን ሎጎ እናስገባለን ማለት ነው። የቻናላችንን ሎጎ እናስገባና ያስገባው ከዚህ ይህን ወደ ላይ ወስዳታለሁኝ። እኛ አኒሜት እንዲያደርግልን ወደምንፈልገው ዳይሬክሽን ሀይድ እናደርገዋለን። እኔ ለምሳሌ ከዚህ ወደዚህ ነው አኒሜት እንዲያደርግልኝ ፈልገው ወደዚህ። እናንተ ወደ ላይ ከላይ ወደ ታች ከሆነ ወደ ላይ ሄድ ታደርጉትና አኒሜሽን እንሰራለታለን ማለት ነው። እኔ ወደዚህ ነው የፈለኩት። እንደዚህ ካደረኩት በኋላ አኒሜሽን ላይ ክሊክ በማድረግ ኬይ ፍሬም እሰራለታለሁ። ኬይ ፍሬም ወደዚህ ስባታለሁ ማለት ነው። ስለዚህ ፎቶአችን ወደዚህ አኒሜት ያደርግልናል ማለት ነው። ማየት እንችላለን። እንደዚህ ያደርግልናል ማለት ነው። የፎቶአችንን ስፒድ መቀነስ ከፈለግን እዚች ጋር መተን ይችን እንስባታለን። ከዚህ በመቀጠል ለኢንትሮአችን ሙዚቃ እናስገባለታለን። ኦኬ፣ እንደምታዩት ሙዚቃችን እናስገብተናል። ውድ የጨዋ ቫይም ቤተሰቦች ለዛሬ ያዘጋጀሁላችሁ ኢዲቲንግ ይሄ ነው። ሀሳብ፣ አስተያየት ወይም ከዚህ በኋላ እንዲሰራላችሁ የምትፈልጉት ወይም ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ። እኔም በቻልኩት መጠን ለእናንተ አደርሳለሁኝ ማለት ነው። ላይክ ወይም ሰብስክራይብ ማድረጋችሁን እንዳትረሱ። ሰላም።